በአይነቱ ልዩ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ እሁድ ግንቦት 21 በቢሾፍቱ ከተማ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። በዚህ ልዩ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የህሙማን ደዌ ያራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አስራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለመድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በቅባት ያገለግላችኋል። ታዲያ እሁድ ግንቦት 21 ከማለዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 ቃጂማ ለልጅ አካባቢ በሚገኘው የቤተክርስቲያናችን አጥቢያ በመገኘት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍርት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ